ሰላም ጤና ይስጥልን እንደምን አደራችሁ አርፍዳችኋል አድማጮች ይህ የመኳንት በሬ ፖድካስት ነው በፖድካስቱ እንግዲህ በርከት ያሉ ጉዳዮችን እየዳሰስን ቆይታ እናደርጋለን በዚህም በርከት ያላችሁት እየተሳተፋችሁ ሐሳብ አስተያየቶቻችሁን እየሰጣችሁን ደስተኛ መሆናችሁን እየገለጻችሁልን ትገኛላችሁ እጅግ አድርገን ከልብ እናመሰግናለን ዛሬ እንግዲህ ከእናንተ ጋር ቆይታ ሳደርግ በሁለት ጉዳዮች ላይ ሐሳብ ይኖረናል ጥሩ ጊዜ እናሳልፋለን በያስባለው ፖድካስቱ አዲስ ከሆናችሁ ለፖድካስቱ ላይክ ሰብስክራይብ እና ሼር ያድርጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ የመጀመሪያው ምን መልከተው ኢትዮጵያ ብሔራዊ ቡድን ትናንትና ከታንዛኒያቸው ጋር ጨዋታውን አከናውኖ ነበር ያ ጨዋታ እንግዲህ ጎል ሳይቆጠርበት 0-0 በሆነ ውጤት ተጠናቋል የኢትዮጵያ ብሔራዊ ቡድን ከአሰላለፍ እንዲሁም ከእንቅስቃሴና ከተጋጣሚው አንፃር እንዴት ነበር የሚለውን ለመመልከት ሞክራለሁ ሁለተኛው የምናየው ራሂም ስተርሊንግ ወደ አርሰናል ከሄደ በኋላ የመጀመሪያውን ቃለ መጠይቅ ይፋይ ቃለ መጠይቅ ሰጥቷል ይህ የመጀመሪያው ይፋይ ቃለ መጠይቅ ምን ላይ ትኩረት ያደረገ ነበር የሚለውን ለማየት እንሞክራለን አርሰናል ከውጭ እንደማስበው ነው ውስጥ ያገኘውት ብሏል ራሂም ስተርሊንግ ምንድነው ይሄ ከውጭ እንደማየው ውስጥ ያለውን ነገር ያገኘውት ተመሳሳይ ሆነ ካርቦን ኮፒ ሆነ ነገር አይቻለው ብሏል ምንድነው ስለዚህ ጉዳይ አነሳው ይሄንም ምን መልከት ይሆናል አብራችሁን ቆይታ እንድታደርጉ ኮዲው እንጋብዛችኋለን ጥሩ ጊዜ ሁላችሁ በመጀመሪያ የኢትዮጵያ ብሔራዊ ቡድን ጉዳይ እንመልከት የኢትዮጵያ ብሔራዊ ቡድን ትናንትና ጨዋታውን አድርጓል ከታንዛኒያቸው ጋር ነበር ጨዋታውን ያከናወነው አሰልጣኝ ገብረመድን ኃይለ እንግዲህ የአፍሪካ ዋንጫ የሞሮኮ የአፍሪካ ዋንጫን የማጣሪያ ጨዋታ የመጀመሪያውን ጨዋታ ነበር ያደረገው ይሄ ጨዋታ ለኢትዮጵያ ብሔራዊ ቡድን ወሳኝ በተለይም ደግሞ ብዙዎች እንደሚሉት የምድብ የመጀመሪያ ጨዋታዎች ሁሌም ቢሆን ቀጣዩን ጉዞ ወስናሉ ይላሉና ይሄ በጣም ወሳኝ ጨዋታ ነበር ያደረገው በአሰላለፍ ደረጃ አሰልጣኝ ገብረመድን ኃይሌ የተጠቀመው 4-2-3-1 የጨዋታ አቀራረብ ነው ከናን ማርክነህን በፊት መስመር ተጫዋችነት ተጠቅሞበታል ከ75ኛው ደቂቃ ድረስ ከኋላ ያሬድ ካሳይን ያሬድ ባየ ፍሬዘር ካሳና ብርሃኑ በቀለን ተጠቅመዋል ሰይድ አብታሙ ግብ ጠባቂ ሆኖ ቀጥሏል እንዲሁም ከአማካኝ ክፍል ላይ ያለው የኢትዮጵያ ብሔራዊ ቡድን ጥምረት ጋቶች ፓኖምና በረከት ወልዴን ይዞ ከነሱ ፊት የቸርነት ጉክሳና የወገን ይገዛኝ እንዲሁም የቢኒያም በላይ እንቅስቃሴ መስመሩን ይዞ ለመጫወት የሞከረ ይመስል ነበር የሁለቱ በተለይም የቢኒያምና የቸርነት ጉግሳ የመጀመሪያው ግማሽ 45 ደቂቃ አፈጻጸም ሁለተኛው ግማሽ ላይ አልቀጠለም ነበር ምክንያቱም ለውጦች ተደርገው ነበር ከነኚህ ለውጦች መካከል የኢትዮጵያ ብሔራዊ ቡድን አዲስ ግዴይንና እንዲሁም ቢኒያም ፍቅሩን ቀይሮ በ46ኛው ደቂቃ ላይ ያስገባበት ሰዓት ነበር የመጀመሪያው ግማሽ 45 ደቂቃ ላይ ከሁለቱ ተጫዋቾች በመስመር በሚነሱ የሰፊ የማጥቃት የዋይድ አታክ እንቅስቃሴ በተለይም የመስመር የተከላካይ መስመር ተጫዋቾችን ማለትም የማኬንዳንና የሁሴን እንቅስቃሴን ሲረብሹ ተመልክተናል የመሃል ተከላካዩ ጆብና ሐማድም እንዲሁ ቆርጠው በከትባክራን ቆርጠው በመግባት የተከላካይ መስመር ክፍሉን ለመረበሽ የሞከሩት የመጀመሪያው 45 ደቂቃ እንቅስቃሴ የመከላከል አደረጃጀታቸውን ችግር ውስጥ ከቶት ነበር የታንዛኒያ ብሔራዊ ቡድን የታንዛኒያ ብሔራዊ ቡድን የመጀመሪያው ግማሽ 45 ደቂቃ ላይ በፖዚሽን በኳስ ቁጥጥር በእርጋታ እንዲሁም በጌም ማኔጅመንት የተበለጠበት ነበር ማለት ይቻላል የኢትዮጵያ ብሔራዊ ቡድን ጥሩ የነበረው ነገር ወደ ተጋጣሚ ሜዳ ቶሎ ቶሎ ይደርስ ነበር ነገር ግን ጥድፊያዎቹ የመጨረሻው ሜዳ ላይ ገብቶ
ማድረግ ያለበትን ነገር ማድረግ በሚገባው ሰዓት ላይ አለማድረጉ የነበሩትን ሞመንቶች እንዳይጠቀም አድርጎታል። ያሰልጣይ ገብረ መድን ኃይሌ ቡድን በመሄድ ወደፊት በመጠጋት የግብድሎችን ለመፍጠር በመሞከር የመጀመሪያው 45 ደቂቃ ሞር የተሻለ የሚመስል የኢትዮጵያ ብሔራዊ ቡድንን ተመልክተናል። ይህንን እንቅስቃሴ ግን ሁለተኛው ግማሽ ላይ ማስቀጠላል ቻሉም ነበር። ሞር ተጭነው ወደ ተጋጣሚ ሜዳ የመግባት የነበራቸውን እንቅስቃሴ አሳድገው የመጡበት ነበር የታንዛኒያ ብሔራዊ ቡድን ተጫዋቾች። ሆኖም ግን በሁለቱም ቡድኖች በኩል የነበረው ጥድፊያ በሁለቱም ቡድኖች በኩል ቶሎ ቶሎ ወደ ተጋጣሚ ሜዳ የመግባት ነገር ግን ወደ ተጋጣሚ ሜዳ ከገቡ በኋላ ግን ማድረግ የሚገባቸውን ነገር አለማድረጋቸው ይቃው የገፋ በሄደ ቁጥር ፍራስትሬሽን ውስጥ እንዲገቡ አድርጓቸው ነበር። በሁለቱም ቡድኖች በኩል ተደጋጋሚ ስተቶች፣ ተደጋጋሚ የሆኑ ጥድፊያዎች፣ ተደጋጋሚ የሆኑ ፍላጎቶች ነገር ግን እነዛ የማይለወጡ የማያድጉ የመጨረሻ ኳስ ጥራት ይጎድላቸው እንቅስቃሴዎችን ነበር የተመለከትነው። ስለዚህ ሁለቱ ቡድኖች ጎል ሳያስቆጥሩ 0-0 በሆነ ውጤት ጨዋታቸውን ጨርሷል። የኢትዮጵያ ብሔራዊ ቡድን ከኮንጎ ጋር ነው ቀጣዩን ጨዋታ የሚያከናውነው። የመጀመሪያው ጨዋታ ላይ እንግዲህ ባቻ ውጤት ጨዋታውን ጨርሷል። ወደ ሁለተኛው ጉዳይ እንሂድ። የምንመለከተው ዝርዝር አድርገን እናየው የራሂም ስተርሊንግ ዝውውር ከተጠናቀቀ በኋላ ከአርሰናል ቴሌቪዥን ጋር ሰፊ ቃለ መጠይቅ አድርጓል። ራሂም ስተርሊንግ በቃለ መጠይቁ ያላነሳው ነገር የለም። በተለይም የአርሰናልን ፒክቸር ከውጭ የሚያየው አርሰናል ውስጥ ገብቶ በተወሰኑ ሰዓታት ውስጥ የተረዳው ነገር ትክክል እንደነበረ አንስቷል። በተለይም መጨረሻ ላይ እንዴት እንዳመነና ምን እንዳሳመነው አንስቷል። ኤዱ ጋስፓርም እንዲሁ ከዚህ ከዝውውር መስኮት ጋር በተያያዘ የመጨረሻዎቹ ደቂቃዎች የመጨረሻዎቹ ሰዓታት ምን ያክል ቻሌንጂንግ እንደነበሩ ያልታሰቡ ዝውውሮችን ለማድረግ እንዳስገደዳቸውም አንስቶ ነበርና ሰፊ ጉዳዮችን አንስተዋል። እሱን እንመለከተዋለን። ምናልባት በዘንድሮ የውድድር ዓመት አርሰናል ምን አይነት ፒክቸር ሊኖረው ይችላል? ምንድን ነው ሙሉ ምስሉ የሚሆነው የሚለውን በሁለቱ ቃለ መጠይቆች ውስጥ ምናገኘው ይመስለኛል። You see the sign is what we have like a Ricardo like a Merino so the players what we plan to sign የተናገራቸው ንግግሮች አብዛኞቹ ያቀዳቸውን ክለቡ ያሰባቸውን ዝውውሮች እንደፈጸመና የመጨረሻው ግን ማልደብቀ ብሎ ለጋዜጠኛው የሚነግረው ራሂም ስተርሊንግ የመጀመሪያው የዝውውር እቅዳችን አልነበረም፣ ታርጌታችን አልነበረም። መጀመሪያ ስንነሳ እሱን ለማስፈረም ፍላጎቱም እቅዱም አልነበረንም። ይሄን ልደብቀ አልፈልግም ብሎታል ለጋዜጠኛው። ግን ምንድነው ዝርዝር አድርጎ ያነሳው የሚለውን ወደ ኋላ ላይ የምንመለከት ይሆናል። ራሂም ስተርሊንግ ከጋዜጠኛው ጋር ባደረገው ቆይታ በብዛት ሰፋ አድርጎ ያነሳው የነበረው ነገር ምንድነው አርሰናልን ከውጭ ሲመለከተው እንደነበረው ውስጥ እንዳገኘው አንስቷል። እንዳውም እሱ ቃል በቃል ያለው ነገር ምንድነው ከውጭ ሳየው የነበረውን ከውጭ ስረዳው የነበረውን ከውጭ ሳስበው የነበረውን አርሰናል እንደገና ውስጥ ላይ ሪል ውጭ ያለውን ነገር ነው ሆኖ ያገኘውት ብሏል። በተለይም ይሄ ራህዋል አርሰናል ውስጥ በልምምድ የመጀመሪያው ቀን ልምምድ ላይ ያጋጠመኝ ነገር ረሃብ አለ፣ ፍላጎት አለ። አሁንም ከዛ ውጭ ቱጌዘር ነሱ የጋራ እቅዶች ለምሳሌ በሚኬል አርቴታ እና በኤዱ ጋስፓር መካከል ስላለውን ጉዳይ አንስቷል። በሁለቱ መካከል ያለው ግንኙነት በሁለቱ ሰዎች የተነገረኝ ቃል ተመሳሳይ ምንም የተለየ ሐሳብ አለመሆኑ ቶሎ ወስኜ ወደ አርሰናል እንድመጣ አድርጎኛል ብሏል። እንዳውም ራሂም ስተርሊንግ ያነሳው አንዱ ሐሳብ ምንድነው work hard in silence let success be your noise ነው ያለው። እንግዲህ በዝምታ ያለ ድምጽ ስራ ነገር ግን
ስኬትህ ይናገር ነው ስኬት ድምጽ ይሁን ነው በአርሰናል ውስጥ ደግሞ አብዛኛውን የተመለከትኩትና የተረዳሁት ያለው የብዙ ሰዎች ያነጋገሩኝ ሰዎች የሚናገሩት ቃል ተመሳሳይ ነው በኤዱ ጋስፓር ቀደም ሲል አስቻለ በኤዱ ጋስፓርና በሚኬል አርቴታ ንግግር ውስጥ የተሰነጠቀ ነገር አላገኘው የሚያወሩት የወደፊት እቅዳቸውን የሚያነሱት ለኔ የነገሩኝ ከኔ የሚጠበቀውን ያስረዱኝ እኔ እንደሆን የሚጠብቁትን ነገር የገለጹልኝ መንገድ ሁለቱም በተመሳሳይ ቃላት ነው ያወሩኝ ይሄ ደግሞ ሞር ኢንስፓየር እንዲያረጋኝ እኔ ለሌላ ድሪም ለሌላ ህልም ለሌላ ስኬት እንድነሳ አድርጎኛል ምክንያቱም ትክክለኛ የሆኑ ሰዎች ጋር ትክክለኛ የሆነ ግሩፕ ውስጥ እንደተቀላቀልኩ ነው የሚሰማኝ ብሏል እንደምታቁት ራሂም ስተርሊንግ በቼልሲ አንድ ደቂቃ እንኳ የመጫወቻ ጊዜ አልሰጠም ተብሎ የመጨረሻ ክለብ እንዲፈልግ የሚሄድበትን ቦታ እንዲያመቻች ትእዛዝ የተሰጠው ተጫዋች ነበር ይህ ለተጫዋች በተለይም ደግሞ እንደ ስተርሊንግ አይነት ብዙ ነገሮችን ላሳካ ተጫዋች ከባድ ነው ምንም አይነት የመጫወቻ ታይም አይኖርህም ለቀህ ውጣ ሲባል ከነበረው ስኬት ከነበረው ፌም ከነበረው ተቀባይነት በሌሎች ከነበረው ቦታ ምን ያክል ሊወርድ እንደሚችል አስቡት ስለዚህ የሆነ ነገር መወሰን ነበረብኝ ነው የሚለው አርሰናልን በርግጠኝነት ምነግራችሁ እኔ ቀላቀላለሁ የአርሰናል ተጫዋች ሆናለሁ ይያስብያላቅም ነገር ግን ይሄኛው ኦፈር ሲመጣ ግን እኔ ለምጫወትበት መንገድ እኔ ለምፈልገው የጨዋታ መንገድ ግን የሚሆን ቡድን እንደሆነ ስለማሰብ ጥያቄውን ወዲያውኑ ነበር የተቀበልኩት ነው በተለይም የሚኬል አርቴታ ከሱ ጋር መስራት የተናገራቸው ንግግሮቹ እኔ የገባኝ መንገድና እሱ እኔን ያስረዳኝ መንገድ ቶሎ እንደወስን አድርጎኛል እኔ ያለው አብዛኛው ጊዜ ኮሚኒኬሽን በተጫዋቾችና ባሰልጣኞች መካከለ ያለው ኮሚኒኬሽን በጣም ወሳኝ ነው ተጫዋቾችን እንደገና የሚፈጥሯቸው አሰልጣኞች ናቸው ተጫዋቾችን ካላቸው ነገር ደግሞ የሚያጠፋቸው ያላቸው ነገር የሚወስዱባቸው ማሰልጣኞች ናቸው ስለዚህ ራሂም ስተርሊንግ በአርቴታ ቡድን ውስጥ ሊኖር ስለሚችልው ነገር ያቀዋል በተለይም አሰልጣኝና ተጫዋች በጋራ ግንኙነት በኮሙኒኬሽን የሚግባቡበት የራሳቸው ፖይንት ካለ ቀጣዩ የቡድን ግንባታ ቀላል ይሆናል ምንም ከባድ የሚሆን ነገር የለም ስለዚህ እንደሱ አባባል it's a perfect fit for me ነው ትክክለኛው ለኔ ልክ የሚሆን ቡድን በመሆኑ አርሰናልን ተቀላቅያለሁ የሚል ሐሳብ ሰጥቷል ረጅም ቀን እንደነበረ ያነሳው ኤዱ ጋስፓር በወቅቱ ስለነበረው ነገር ሲያነሳ በጋራ ያወራንበት በጋራ የሰራንበት ስምምነቶችን የፈጸምንበት መንገድ ከዛውጭ ትክክለኛ ዝውውሮችን በተገቢው ሰዓትና ጊዜ ያከናወንንበት እቅዳችን ያሰብናቸውን ተጫዋቾች የገዛንበት መንገድ ትክክለኛ የሆነ ዋጋ ያላቸውን ተጫዋቾች በትክክለኛው ጊዜ በቡድናችን ውስጥ ያካተትንበት አፈጻጸማችን አንድ ቋንቋ አንድ ሐሳብ ውስጥ ሆነን ስራውን በእቅድ እንደሰራን ማሳያ ነው ይላል በተለይም ደግሞ የመግዛቱ እቅድ ብቻ ሳይሆን የመሸጡም እቅድ እንዲሁ በጣም ስኬታማ ነበር ፍሬያማ ነበር ይላል ስንሸጥ ምናስበው ገንዘብ ማግኘት አይደለም ነው የሚለው በርግጥ እግር ኳስ ይላል እግር ኳስ በዚህ ሰዓት ሁለት ነገር ነው የፉትቦል ወርልድ አለ እንደገና ደግሞ ማርኬት አለ እነኚህ ሁለቱ ነገሮች አብረው ስለሚሄዱ የምትነጥላቸው ነገሮች ስላልሆኑ መሸጥና መግዛት ይኖራል ነው የሚለው እግር ኳስ ውስጥ ትገዛለህ እንደገና ትሸጣለህ በውሰት ትሰጣለህ ታለንት አሳድገህ ታመጣለህ ያን ታለንት ትጠቀማለህ ታለንቱ ደግሞ ከቡድን መውጣት ባለበት ሰዓት ደግሞ
እንደገና ቢዝነስም ስለሆነ ትሸጣለ ይላል። ለምሳሌ ትልልቅ ተጫዋቾችን አርሰናል በዝውውር መስኮቱ ሽጧል። በኤዲኒ ኒኬታን አሶጥቷል ከቡርኑ። አረን ራምስዴል ከቡርኑ ጋር ተለያይቷል። ኤምሊ ስሚዝሮ ከቡርኑ ጋር ተለያይቷል። እንዲሁም ሌሎች በውሰት ሳምቢሎ ኮንጋ ወደ ሲቪያ ሄዷል። በውሰት ታቫሬዝ እንዲሁ ከቡርኑ ጋር የነበረው ቆይታ በውሰት ተቋጭቷል። የቬራ ጉዳይም እንዲሁ ወደ ፖርቹጋል ሊጋ አቅንቷል። ስለዚህ እነኚህ ሁሉ ዝውውሮችን ሲያነሳ ምንድነው የሚለው? ዝውውሮቹን ወይም ደግሞ በውሰት የላክናቸውን ተጫዋቾች እነ ታቫሬዝ እነ ቬራን እነ ሳምቢሎ ኮንጋን አድገው እንዲመጡ ሲመጡ ደግሞ ቡድኑን በሚጠቅሙበት ኤክስፒሪየንስ ውስጥ እንዲያልፉ ያን ነገር በደንብ አጥንተን ያከናወን ነው። ይሄ ደግሞ አንድ ነገርን በጋራ ይሰራንበት ተመሳሳይ ቋንቋ ተመሳሳይ ተግባር ያደረግንበት መሆኑ ስኬታማ ነበር ብሏል። እንደውም planned and pre-planned ነው እቅዳችን ይላል። ቀድመን ተዘጋጅተናል እንደገና ፈጽመናል ይላል። ይሄ በአርሰናል አሁን በዚህኛው ዘመን ያለፉት 4 አመታት ውስጥ ያለው እድገት የክለብ አመራሮቹ ታች ድረስ እሱ ሚለው እንደው እስከ ጽዳተኛው ድረስ ምንናገረው ቋንቋ አንድ ነው ይላል። ይሄ የቡድኑን ሃርመኒ የቡድኑን የጋራ ስራ የቡድኑን የጋራ እድገት በደንብ የሚያሳይ የሚገልጽ ነው ሚለው። ስለዚህ በእያንዳንዱ የተጫዋች ዝውውር በእያንዳንዱ የተጫዋች ግዢ በእያንዳንዱ የተጫዋች ሽያጭ እየተነጋገርን ምን ፈጽማቸው ዝውውሮች ተመሳሳይ የሆኑ እቅዶች ላይ እንደሆን የሚያሳይ ነው ይላል። ዘንድሮ እንደውም እንደ ኤዱ ጋስፓር እምነት ከሆነ በጣም ጠንካራ የሆነ ቡድን ይዘናል። ከሚጠበቀው በላይ ጠንካራ ሆኖ ሲዝኑ የሚጀምር አርሰናልና በእያንዳንዱ ጨዋታ ሶሉሽን ሜከሮች ያሉበት ቡድን ነው ብሏል። ራሂም ስተርሊንግን ብንመለከት አሁን አብዛኞቹ አርሰናል ደጋፊዎች በራሂም ስተርሊንግ መምጣት ደስተኛ ያልሆኑ ይኖሩ ይችላሉ። ይሄ ግልጽ ነው፣ ምክንያቱም ጨርሷል ብለው ስለሚያስቡ። ግን ኤዱ ጋስፓር የሰጠው አስተያየት ሌላ ነው። የዚህ ተጫዋች መምጣት በቡድኑ ውስጥ ሌላ ዳይሜንሽን ያመጣል። ኳሊቲ ፕሌየር ነው። ይሄ የሱ መምጣት በቡድኑ የማጥቃት በቡድኑ የቡድን እንቅስቃሴ በቡድኑ አጠቃላይ በጎደሉ ቦታዎች ላይ የሆነ ነገር የመጨመር አቅሙ ከፍተኛ ስለሆነ አትራፊ ግዢ ነው ይላል። እንግዲህ ይሄ ግዢ በብዙ የአውሮፓ መገናኛ ብዙሃኖች ያልተጠበቀ ግዢ ነበር። ግን አርሰናል በቴክኒካል ዳይሬክተሩ እጅግ በጣም አትራፊው የክረምቱ ግዢያችን ያላቀር ነው ፕሪፕላንድ ያልነበረው ቀድመን ያልተዘጋጀንበት ቀድመን ያላሰብንበት የራሂም ስተርሊንግ ዝውውር ነበር የሚል ሐሳብ አንስቷል። ራሂም ስተርሊንግ ልምምድ በሚገባ ያከናወነ የአርሰናል የልምምድ ሜዳ ላይ ኢምፕረስ ያረጋቸው ይገኛል። ሊንኩን ትሬኒንግ ላይ ያደረገ ያለውን እንቅስቃሴ በአርሰናል የልምምድ ሜዳ ላይ የፈጠረውን ለውጥ ሊንኩን አስቀምጥላችኋለሁ፣ ኮሜንት ሴሽኑ ላይ አስቀምጥላችኋለሁ፣ ትመለከቱታላችሁ። ዳይሬክት ኢምፓክት በቡድን ውስጥ ያመጣሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ራሂም ስተርሊንግ ነው። ፊታችን ቀጣዩ ጨዋታ አርሰናል ከቶትናም ሆትስፐርስ ጋር የሚያደርገው ጨዋታ ይጠበቃል። ይሄ ጨዋታ ላይ ደግሞ አሻራቸውን ሊያስቀምጡ ይችላሉ ተብለው ከሚጠበቁ ተገማች ተጫዋቾች መካከል አንዱ ራሂም ስተርሊንግ እንደሚሆን ግልጽ ነው። ስለዚህ ከጨዋታው በፊትም ምን አይነት አፕሮች ሊኖረው ይችላል፣ በምን አይነት መንገድ ማይክል አርቴታ ሊጠቀምበት ይችላል፣ ታክቲካሊ አቀራረቡና አጨዋወቱን ሰፋ አድርጌ የሚመለከተው ይሆናል። አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። ነገ በሌላ ፕሮዳክሽን ተመልሰን የምንገናኝ ይሆናል። መኳንንት በርሄ ነበርኩ። ፖድካስቱ ከተመቻችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉ እንዳትዘነጉ። ከልብ አመሰግናለሁ። ጥሩ ቀን ይሁንላችሁ።